ጤና ይስጥልኝ ተመልካቾቻችን፣ ዜና በምልክት ቋንቋ ቀርባለሁ። ሀገራዊ ምክክር ኮሚሽን በአማራና በትግራይ ክልሎች የተሳታፊ ልየታ እንዲጀምር የተወካዮች ምክር ቤት አሳሰበ። የተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ በሀገራዊ ምክክር ኮሚሽን አፈጻጸም ላይ ያደረገው የመስክ ምልከታ ሪፖርት ላይ ውይይት አድርጓል። ለሀገራዊ ምክክሩ እስኬታማነት መገናኛ ብዙሃንና የሀገራዊ ምክክር ኮሚሽን የጋራ እቅድ በተመለከተ ሊሰሩ እንደሚገባ የተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገልጸዋል። የቱሪዝም ሚኒስቴር በተጋነነ ወጪ ግዢ ማከናወን ጨምሮ ከምመና ውጭ ያለ ውድድር በቀጥታ ግዢውን በማከናወን የሕዝብና የመንግስት ገንዘብ እያባከነ እንደሆነ የመንግስት ወስጥ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የቱሪዝም ሚኒስቴርን የ2014 በጀት ሂሳብ ኦዲት ገምግሟል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በቱሪዝም ሚኒስቴር የ2014 በጀት ዓመት ኦዲት ሪፖርትን ተከትሎ ባካሄደው ግምገማ በሚኒስቴር መስሪያ ቤቱ ላይ የተስተዋሉትን ወደ 24 የሚደርሱ ክፍተት ያለባቸው የኦዲት ግኝቶች ላይ መስሪያ ቤቱ ምላሽ እንዲሰጥበት ጠይቋል። በ2014 ዓ.ም ወደ ሚኒስቴር መስሪያ ቤትነት ያደገው የቱሪዝም ሚኒስቴር በወቅቱ ግዢ የፈጸመባቸው የ30 ሚሊዮን ብር የፈርኒቸር ግዢ የዕቃ አይነትና ቁጥር ሳይገለጽ መቅረቡን ጨምሮ ከመመሪያ ውጪ ያለ ውድድር 4 ሚሊዮን ብር ግምት ያላቸውን ግዢዎች በማከናወን መንግስት ሊያገኝ የሚችለውን ገቢ መስሪያ ቤቱ ማሳጣቱን ዋና ኦዲተር ባደረገው ኦዲት ግኝት ማረጋገጡን ገልጿል። ይህንንም ተከትሎ ሚኒስቴር መስሪያ ቤቱ ምላሽ ሰጥቶበታል። ከራየነው ህንጻ የሚሆነውን ፈርኒቸር በተመለከተ እቃዎቹ ተገዝተው በሚገባ ገብተዋል። ነገር ግን እጅግ በጣም ብዙ ስለሆኑ የአስር ፍሎር እቃ ነው። እያንዳንዱን ሪሲት ላይ መመዝገብ፣ እያንዳንዱ ሞዴል 19 ላይ መመዝገብ ከባድ በመሆኑ በአጠቃላይ እቃዎቹ የሲሪያል ነምበራቸው፣ የብዛታቸው፣ ፎቶቸው ጭምር አታች ተደርጎ አብሮ የተቋሙ ብቻ ሳይሆን የአቅራቢውም ተቋም ማህተም ተደርጎበት በዛ መልኩ ተያይዞ አብሮ ቀርቧል። ከዛ በኋላ እያንዳንዱ በቁጥሩም በሲሪያል ነምበሩም በመሳሰለውም ተመዝግቦ አሁን በአሁኑ ሰዓት በሚገባ ገቢ ሆኖ ተስተካክሎ አገልግሎት እየሰጠ ይገኛል። የእነዚህ የቀጥታ ግዢዎችን በተመለከተ እንደተባለው ቀጥታ ግዢ በመሰረቱ እኛም አንደግፈውም እኛም አንፈልገውም። አንዳንድ አስቸኳይና ለሀገር ኢምፖርታንት ለገጽታ ግንባታ ኢምፖርታንት የሆኑ ጉዳዮች ላይ እነዛን ነገሮች የምናደርግ መሆኑ ታሳቢ ቢደረግ፣ በሌላ በኩል ተቋሙ ለተለያዩ ግልጋሎቶች መክፈል የነበረበትን ክፍያ በወቅቱ አለመክፈሉን ተከትሎ መስሪያ ቤቱ መንግስትን ለተጨማሪ ወጪ ዳርጓል ያለው ዋና ኦዲተሩ ሌሎች ጉዳዮችንም አንስቷል። የቫት ክፍያ፣ የዊዝሆልዲንግ ክፍያ እና እንዲሁም የቤት ክራይ በወቅቱ ባለመከፈሉ ወደ 206,750 ከ68 ሳንቲም ከመንግስት ካዝና ያለ አግባብ ወጪ ሆኗል። ይህንን በድርጊት መርሃ ግብራቸው ላይ እርምጃ ወስደንበታል ብለው ነው የላኩት። እኛ እንደ ኦዲተር እርምጃ ተወስዶበታል ስንል በዚህ ሰራተኛ የተወሰደ ምንድን ነው? አስተዳደራዊ የተወሰደ እርምጃ ምንድን ነው? ይህም ገንዘብ ወደ መንግስት ካዝና መመለስ አለበት ነው የምንለው። ቅጣትን በተመለከተ እውነት ነው፣ ቅጣት መከፈል የለበትም። ክፍያዎች በወቅቱ መከፈል ይኖርባቸዋል። ምክንያቱም አንዱ እንግዲህ ያለንን ትንሽ በጀት በቁጠባ መጠቀም ግዴታችን ነው። ስለዚህ ከዚህ አንጻር በጣም ብዙዎቹ ወስደን የምናስተካክላቸው ይሆናሉ። በበጀት ዓመቱ ሚኒስቴር መስሪያ ቤቱ መጠቀም ከነበረበት ነዳጅ በላይ ፍጆታ ሲጠቀም እንደነበር ያነሳው ኦዲተር መስሪያ ቤቱ ለሶስት ሹፌሮች የፕሮቶኮል ሙሉ ልብስ በ322,200 ብር ተገዝቷል ተብሎ ወጪ መደረጉን ኦዲተር መስሪያ ቤቱ የተጋነነ እንደሆነም አንስቷል። በየቀኑ ነው ነዳጅ ሲሞላ የነበረ። በአንድ ካርድ ከመሞላት ጋር የሚያያዝ አይደለም። በአንድ ካርድ ቢሞላ እኮ በየቀኑ አይደለም ሊጠቀሙ ይችላሉ። አሁን ማስተካከላቸው ጥሩ። በየቀኑ ነዳጅ ይሞላል ነው። ምን እርምጃ ተወሰደ? አሁን ኖርማላይዜሽን ተሰርቷል ተብሏል። አሁን በተሰራው ኖርማላይዜሽን የውስጥ ኦዲት ተረጋግጦ
على أقباب يتكفلوا نداش تاسبوا من ملس على اللب اللب اللي على فيوج شو شروج تدربوا لسوش بتملكته لسو مجزات على اللبت جن وات وانا نقر لي يهاجريتون يمجزات هكم تاسبوا يا درجة وات وانا نقر من مرالي وات أي كبال تقاموا لما يوت أتشوج وشم وات من مرين دي أسكمد قامي كوميتيو أقد أتشان أسكمد والي يتغننا كفية سنفلسم تسمتو بمايت تاوك منالبات كذيبا لايم لوني چلا ليلة مسرابيت لاي يتدرغا يالو يمننا درغوننا يمننا غرون عندلا تكباراتننا نغاقاراتن عندمونا اللبت توبيان يمن ودات توبيان يمننا موقسات توبيان دهانات يلات يمنلات بملاساتن بيچاساوين بتكباراتن مونا اللبت تمتونا تايتو يمايت تاوك خالسي عرض متو عمسا برية غزا ليلا ወይ ደሞ ከዛ በላይ ወይ ደሞ ከዛ በታችም ሊገዛ ይችላልና ወጥ ሆነ መመራ በኖሮ ጥሩ ነው የቤት ድሳቱን በዛው ልክ እሱም ወጥ ሆነ መመራ ይወጣ ለቤት ድሳት የወጣው የወጣው ወጪ መመለስ አለበት በህጉና በውሉ መሰረት መፈጸም ስለላለበት ለቤት ድሳት የወጣው ወጪ ተመልሶ ሪፖርት መደረግ አለበት እኛም ሪፖርቱን እንፈልጋለን በሌላ በኩል በተቋሙ ላይ የሐሰት ሪፖርቶችና በኦዲት ግኝቱ ላይ ምላሽ ያለ መስጠት አዝማሚያዎችን ተመልክተናል ያለው ቋሚ ኮሚቴው ሚኒስቴር መስሪያ ቤቱ እነዚህን ጉዳዮች ማሻሻል እንደሚገባውም ጨምሮ አንስቷል ለኦዲት ግኝቱ ተያቂ የሚሆኑ ሰዎችን ሽፋፍኖ ለማለፍ የተፈለገ ጉዳይ እንደሆነና በተለይ ከኦዲት ግኝቱ ደግሞ የኦዲት ግኝቱ የኛ ነው ብሎ መቀበል ወደ ውጭ መገፋፋት እንዳለ ማየት ይችላል በአጠቃላይ ሚኒስቴር መስሪያ ቤቱ የመንግስት ባጀትና ህግ መመሪያ መከተል እንዳለበትና ከኦዲት ግኝቱ ብዙ መማር እንደሚያስፈልገው አሁንም ቀጣይ ስራዎች ከናንተ ይተበቃል ወደ አገር ቤት ለሚመጡ ሁለተኛ ትውልድ ኢትዮጵያውያን የሚራቸው ቆየታ መራ ገበር ይፋ ሆነ ተቀላይ ሚኒስትር አብይ አህመድ ለሁለተኛው ትውልድ ኢትዮጵያውያን ያቀረቡት ተከትሎ የቱሪዝም ሚኒስትር አምባሳደር ናንሴ ጫሊ ለጋዜጠኞች ማብራሪያ ሰጥተዋል ዋና ዓላማው ሁለተኛ ትውልድ ኢትዮጵያውያን ከወላጆቻቸው ሀገር ጋር ኦሪጅናችን ከሚሉት ጋር አንሴስተራል ሆምላንድ ብለው ከሚጠሩት ሀገር ጋር ቁርኝት እንዲፈጥሩ ምንጫቸውን እንዲያውቁ በማንነታቸው እንዲኮሩ ባህላቸውን ታሪካቸውን ወጋቸውን እንዲያውቁ ሶሻልም ኢኮኖሚክም ፖለቲካሊም የራሱ የሆነ ጥቅም ስላለው ይሄንን ቁርኝት እና ይሄንን ግንኙነት ለመፍጠር የታስቦ የተዘጋጀ ነው ማለት ነው ሁለተኛ ትውልድ ኢትዮጵያውያን ያላቸውን የረፍት ጊዜያት ከግንዛቤ በማስገባት ነው ጥሪው የተከናወነው እንደሚታወቀው በውጭ ያሉ ኢትዮጵያውያንም የውጭ ማህበረሰብ የተለያዩ የረፍት ጊዜዎች እንዳሉ ይታወቃል ከነዚህም ውስጥ እንግዲህ የዊንተር ብሬክ አለ ኦልሞስት ወደ በዓል አከባቢ ገና የአዲስ አመት የመሳሰለው በዓል አከባቢ በፈረንጆቹ ያለው የረፍት ጊዜ ነው አከዛም ቀጥሎ ደግሞ የስፕሪንግ ብሬክ አለ ብዙውን ጊዜ ወደ ኤፕሪል ወደ መሳሰለው ወቅት ላይ ያለ የረፍት ጊዜ ነው እሱም የረፍት ጊዜ ታሳቢ ተደርጓል ከዛ በኋላ ደግሞ ረጅሙ የረፍት ጊዜ ክረምት ላይ ያለው የሰመር ብሬክም ከግንዛቤ ውስጥ ገብቷል ማለት ነው በ2016 የበጋ ወራት በኦሮሚያ ክልል 2.3 ሚሊዮን ሄክታር መሬት በመስኖ ስንዴ እየለማ መሆኑን የክልሉ ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ርዕሰ መስተዳድሩ በምስራቅ ሸዋ ዞን ሉሜ ወረዳ እየለማ ያለውን የመስኖ ስንዴ ጎብኝተዋል። በ2016 የበጋ ወራት በሀገር አቀፍ ደረጃ 3 ሚሊዮን ሄክታር መሬት በመስኖ ስንዴ በማልማት የምግብ ፍጆታን ለማሟላትና የውጭ ምንዛሪ ለማግኘት እየተሰራ ይገኛል። በኦሮሚያ ክልል ምስራቅ ሸዋ ዞን የሉሜ ወረዳ አርሶ አደሮችም በዚህ የበጋ ወራት በኩታገጠም የስንዴ መስኖ ልማት ላይ ተሰማርተው ይገኛሉ። አሁን ይሄ ስንዴ ከሌሎች ስንዴ ምን ላይ ስንዴ ነው? ወንጉዶ ይባላል። በጣም በሽታን እንደገና ምርት መጨመር አለው በዞኑ በመስኖ እየለማ ያለውን የስንዴ ኩታ ገጠም የጎበኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በ2016 የበጋ ወራት ለማልማት የታቀደው የመስኖ ስንዴ ልማት በተሻለ አፈጻጸም ላይ እንደሚገኝ ጠቁመዋል 2.6 ሚሊዮን ሄክታር ነው አቀደን የጀመርነው
ዝግጅቱንም ክረምት ላይ ነው ጨረስነው የክረምት ስራው እየተሰራ ፓራሌሊ የበጋውን ስራ ዝግጅት ጨረስን ስኬጁሉንም ከዚህ በፊት እስከ መጋቢት ማዚያን ዘራ ነበር እሱንም ከመስከረም ጀምረ ቶሎ የመዝራትና ቶሎ የመጨረስ አቅጣጫ ነው ያስቀመጥነው በዚሁ መሰረት ከ2.6 ሚሊዮን ሄክታሩ ኦልሞስት ወደ 2.6 ሚሊዮን ሄክታር የሚሆነው መሬት ታርሶ ዘጋይቷል ከዛ ውስጥ 2.3 ሚሊዮኑ እስከ ዛሬ ሁለት ተሸፍኗል በዘር ማለት ነው በቅሏል ጥሩ ደረጃ ላይ ነው ያለው ይሄ እንግዲህ በቀረን ጊዜ ከእቅዳችን በላይ እንደምንሄድ በደንብ የሚያሳይ ነው ይሄ እንግዲህ በኢትዮጵያ የግብርና ታሪክ ውስጥ በጣም ትልቅ ምርታና ትልቅ እርምጃ ነው ብዬ ነው የምወስደው በክረምት ምናርሰው የስንዴ እርሻ በበጋው ተበልጧል በክረምት አሁን ገፍተን 2.4 ሚሊዮን ሄክታር ላይ ያደረስነው አሁን እንግዲህ 2.6 ሚሊዮን ሄክታር ነው ዘንድሮ ያስነው ኦልሞስት አሁን እቅዱ እየተሳካ ነው ያለው ከዛ በላይ የሚሄዳል የሚል እምነት ነው ያለኝ በ2016 2.6 ሚሊዮን ሄክታር መሬት በበጋወራት በመስኖ ስንዴ ለማልማት የተያዘውን እቅድ ከማሳካት ጎን ለጎንም በክልሉ ያለውን ተፈጥሮ ሀብት አሟጦ በመጠቀም ተመኩሮውን ለማስፋፋት እየተሰራ እንደሚገኝም ተናግረዋል። አሁንም ኦሮሚያ ውስጥ ያለውን ፖቴንሻል አልተጠቀምንበትም። ከዚህ በላይ መስራት እንችላለን። ምክንያቱም አንዳንዱ ዞን ስንዴ ራሱ የስንዴ ቅጠል ያልነበረበት ስንዴ ጀመረም። ስለዚህ እዛ አካባቢ ላይ ያለው አሁንም አንዳንድ ጉድለቶች ያሉበት አካባቢ አለ። የውሃ እጥረትም ያለበት አካባቢ አለ። ውሃንም እንመራበትም አግባብ አጠቃላይ ውሃ እንመራበት የውሃ አመራራችን ችግር አለበት። ምክንያቱም ብዙ ግድቦች የሉንም ፖንዶች የሉንም ሶ ውሃ አመራራችን እያደገ በሄደ ቁጥር ከዚህ በላይ ኦሮሚያ ውስጥ ስንዴ በበጋ ማምረት ይቻላል። የዘንድሮ እንግዲህ በአጠቃላይ ኦሮሚያ ውስጥ ብቻ ከ5 ሚሊዮን ሄክታር በላይ ነው እንግዲህ በስንዴ ወደ መሸፈን እየሄደ ያለው። ይሄ ከፍተኛ ውጤት ነው። የኢትዮጵያን ሉዓላዊነት በማስጠበቅ ረገድ ትልቅ ትርጉም አለው። ኤክስፖርት የጀመርነውንም ከማፋጠንና ወደ ላቀ ደረጃ ከመውሰድ አንጻር ትልቅ ትርጉም አለው። በተመሳሳይ ርዕሰ መስተዳደር ሽመልስ አብዲሳ በምስራቅ ሸዋ ዞን አዳማ ወረዳ በሌማት ትሩፋት የልማት ስራ ላይ የተደራጁ ወጣቶችን ጎብኝተዋል። በመጨረሻም በጋምቤላ ክልል አደንታጀት በማረስ ላይ የነበረን ግለሰብ በቁጥጥር ስር መዋሉን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ በቁጥጥር ስር በዋለው ግለሰብ ተጨማሪ ምርመራ በማድረግ ላይ እንደሚገኝ ገልጿል። በጋምቤላ ክልል ካሁን በፊት ባልተለመደ መልኩ ያደንዛይ ዝውውር እየተስተዋለ መምጣቱን ተከትሎ የክልሉ ፖሊስ ወንጀሉን ስር ሳይሰድ ለማስቆም እየሰራ እንደሚገኝ አስታውቋል። የክልሉ ፖሊስ ምክትል ኮሚሽነር ፖል ጃክ ዛሬ ለጋዜጠኞች በሰጡት መግለጫ በጋምቤላ ከተማ አቅራቢያ በመኖሪያ ቤቱ አካባቢ ያደንዛይ ሲያመርት የተገኘው ግለሰብ በማህበረሰቡ ጥቆማ በህግ ቁጥጥር ስር መዋሉን ገልጸዋል። በጋምቤላ ከተማ በውል ያልታወቀም በቤቱን ልክ እንደ እርሻውን የራሱን ግቢ አድርጎን እርሻ ነው ብሎም ግማሹ እርሻው ነው ግማሹ አስደንዛች በግቢ ውስጥ ተክሎ ልክ እንደ እርሻ አስመስሎም ከሌላውን ሰዎችን ጋር እየሸጠም ልክ እንደ እርሻ ነው ብለን ነው የምናውቀው። እንግዲህ በመረጃዎቻችን ክትትል ተደርጎን መያዝ ችለናል። በክልሉ ያደንዛይ ዝውውሩን ሳይበራከት ለመክታት የሁሉም ማካላት የጋራ ተሳትፎ እንደሚያስፈልግ የተናገሩት የክልሉ ፖሊስ ምክትል ኮሚሽነር ፖል ጃክ ማህበረሰቡ አጠራጣሪ ጉዳዮችን ሲመለከት ለፖሊስ ጥቆማ በመስጠት ወንጀሉን ለመከላከል የድርሻውን ሊወጣ እንደሚገባም መልእክት አስተላልፈዋል። ለህብረተሰቡን ማስተላለፍ እንፈልገው ምንድን ነው ክንጅታዊ ስራ ለመስራት ህብረተሰቡን እንደዚህ አይነት ነገሮችን ህዝቡን ትብብር እንዲያደርግና ተቆማ ለሰጣ ቃል እንዲሰጥ ከዛሬም ጀምሮ ለወደፊቱን መድረክ ያለበት ህዝቡን ትብብር እንዲያደርግ በእንደዛ አይነት ነገሮችን ከመንግስት ጎን ሆኖም ተቆማም ለመንግስት እየደወሉን እየሰጡን ቢሰጡን መልካም ነው። በተመሳሳይ መልኩ ባለፈው ሳምንት ከመሃል ሀገር በፍራሽ ውስጥ በድብቅ ተጭኖ ወደ ጋምቤላ ከተማ የገባው 80 ኪሎ ግራም የአደንዛዥ ዕፅ ከነአዘዋዋሪው በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን መዘገባችን ይታወሳል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታ አብዱልቃድር ከጋምቤላ። ዜና አበቃ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።